ይህ የአዲስ 1879 የታሪክ ማስታወሻ ነው። ዛሬ እንኳን ለየላቸው አድሃሪያን ይቅሩና ትግሉን አንድ ላይ የጀመሩ እንኳ ባንድ ላይ አይገኙም። አንዱ መደብ ከትግሉ ሜዳ ተተፍቶ ስለ እሱ ገና አሰላስለን ሳናበቃ ትግሉ ገፍቶ ሌላ ድል ሲያገኝ ሌላው ከትግል ሜዳ ይወጣል ያለው የወዝ ሊግ መሪው ዶክተር ሰናይ ልኬ ነበር። የዶክተር ሰናይ ልኬን የፖለቲካ አነሳስና አብዮት ውስጥ እንዴት እንደገባ ቀደም ሲል በነበሩት ክፍሎች የወዝ ሊግ መሪውን የዶክተር ሰናይ ልኬን ታሪኮች ማቅረባችን ይታወሳል። በክፍል አንድ ዝግጅታችን ዶክተር ሰናይ ልኬ ከውጭ አገር ትምህርቱን ጨርሶ ወደ ሀገር ውስጥ እንደመጣና ትንሽም ቢሆን የፖለቲካ ጅማሮ ውስጥ እንደገባ ተመልክተናል። በክፍል ሁለት ዝግጅታችን ዶክተር ሰናይ ልኬ በአብዮት ውስጥ የነበረውን ሚና ተመልክተናል። በክፍል ሶስት ዝግጅት ደግሞ ዶክተር ሰናይ ልኬ ፖለቲካ ውስጥ ጠልቆ ገብቶ የካራቴ ሥልጠናውን ለተለያዩ የፖለቲካ ቡድኖች ማስተማሩን ገልጸናል። እነሆ በአራተኛው ክፍል የዶክተር ሰናይ ልኬን መጨረሻ እንመለከታለን። ቀደም ሲል ያቀረብናቸውን በክፍል አንድ፣ ሁለትና ሦስት የቀረቡትን የዶክተር ሰናይ ልኬን አስገራሚ ታሪኮች ወደ ኋላ መለስ ብላችሁ እንድታዳምጡት እንጋብዛችኋለን። እነሆ ክፍል አራቱና የመጨረሻው የዶክተር ሰናይ ልኬ ታሪክ ይህን ይመስላል። ወደፊትም ታሪኩን እያዳበርን በስፋት እንመለከተዋለን። ለዛሬው ግን ለዚህኛው ዝግጅት የመጨረሻውን እንዲህ እናቀርባለን። የብሔራዊ ዴሞክራሲያዊ አብዮት መለስተኛ ፕሮግራም ሚያዝያ 12 ቀን 1968 ዓ.ም መታወጁ የመኢሶን ብቸኛ የቤት ሥራ መሆኑ ዶክተር ሰናይ ልኬን ክፉኛ አበሳጭቶታል። ያላንዳች መመካከር መኢሶን ለብቻው ይህን መለስተኛ ፕሮግራም የኢትዮጵያ የመታገያ ፖሊሲ እንዲሆን ማጽደቁ ለወዝ ሊግና ለወታደራዊ ክንፉ ለሰደድ ትልቅ ተጽዕኖ እንደሚያስከትል በመገንዘቡም በአተገባበሩ ላይ የወዝ ሊግን ፕሮግራም በስልት እንዲደባለቅ ማድረግ ችሏል። ይኸውም የመለስተኛ ፕሮግራሙ ዓላማ ቁጥር 6 የኢትዮጵያ ብሔረሰቦች ሁሉ የፍጹም እኩልነትና የአንድነት መከታቸው ታውቆና ተከብሮ በህብረተሰባዊነት ታንጸው የጋራ ጠላቶቻቸውን እየተቋቋሙ ራሳቸውን በራሳቸው እንዲያስተዳድሩ ለመረዳት የሚለውን ዶክተር ሰናይ ልኬ የብሔረሰቦች መብት በሪጂናል አውቶኖሚ መፍትሄ ያገኛል በሚል የራሱ ድርጅት ፕሮግራም እንዲተካ ማድረግ ችሏል። መኢሶን የሰደድ እንቅስቃሴ ስላሰጋው አመራር አካላቱ ላይ ወሳኝ እርምጃ ለመውሰድ በዶክተር ከበደ መንገሻ የቀረበውን ጥያቄ ዶክተር ኃይሌ ፊዳ ውድቅ አደረገው። ይህ የመኢሶን እንቅስቃሴ ሰደድን ይበልጥ አነቃው። ኢህአፓ በመኢሶን አመራሮች ላይ የሚወስደው የግድያ ተግባር በሰደድም ቀጠለ። አብዱላሂ ዮሱፍ፣ ዶክተር መኮንን ጆቴ ወይም የሸዋ ክፍለ ሀገር አስተዳዳሪ የመሳሰሉት በሰደድ የግድያ ቡድን ከተገደሉ በኋላ በኢህአፓ ተላከከ። ከአሲምባ ከብርሃነ መስቀል ጋር ተጣልተው ጠፍተው በመምጣት ለደርግ እጃቸውን የሰጡት ዳዊት አሰፋ፣ አበበ በየነ፣ ኃይለ ኢየሱስ ወልደ ሰንበትና ተስፋዬ መኮንን የመሠረቱት ማርክሳዊ ሌኒናዊ ሪቮሉሽናዊ ድርጅትም ወይም ማለሬድ ቢሆን ከሰደድ ጥቃት አላመለጠም። የማሌሪድ ማዕከላዊ ኮሚቴ አባል የነበረውና ቅድመ አብዮት በዩኒቨርሲቲ ውስጥ ታዋቂ ታጋይ የነበረው አይድ አህመድ ወይም የተስፋዬ መኮንን እህት አስቴር መኮንንና ሌሎችም የማሌሪድ ከፍተኛ ካድሬዎች በጠራራ ፀሐይ መኪናቸው ውስጥ እንዳሉ የተፈጁት በኢህአፓ አልነበረም። ሰደድ ተቀናቃኞቹን እያሳደደ መቀርጠፍ መጀመሩ
ኢማሌ ድህን ከፍተኛ ስጋት ላይ ጥሎት እንደነበር ይታወቃል። በደርግ ጽፈት ቤት ውስጥ ያለውን የፖለቲካ አየር የበረዙት የፖለቲካ ድርጅቶች የሚያደርጉት የመልመላ ሽሚያና ሽኩቻ በደርግ ውስጥ የፈጠረው ቅራኔ ከፍተኛ ደረጃ ላይ በመድረሱ ውጥረቱ ጡዘት ደረጃ ላይ ደርሶ በመከረሩ የሚበጠስበት ወቅት እየተቃረበ መምጣቱ ሁኔታውን ይበልጥ አሰፋው። የደርግ ቋሚ ኮሚቴ አባል የነበረው ሻለቃ ሚካኤል አስገዶም በሰደድ እንደተገደለ የደርግ አባላት በሙሉ ማወቅ ችለዋል። ሻለቃ ሞገስ ወልዴ ሚካኤልና የደርጉ ዋና ጻፊ ሻምበል አለማየሁ ሞገስ የተደገሰላቸው የሰደድ የግድያ ሙከራ አስቀድሞ ተነግሯቸው ስለነበር ለጥቂት አመለጡ። ጥር 26 ቀን 1969 ዓ.ም ምረት ከጠዋቱ 2 ሰዓት ጀምሮ በደርግ ጽፈት ቤት ውስጥ ያልታሰበና ጠቅላላው የደርግ አባል የማያውቀው ሚስጥራዊ ስብሰባ ተደርጎ ነበር። ኮሎኔል መንግስቱ ኃይለ ማርያም፣ 50 አለቃ ለገሰ አስፋውና ኮሎኔል ተስፋ ወልደ ኪዳን በመሆን ኮሎኔል ዳንኤል አስፋው ከደርግ አባላት ውጭ በመጨመር በተወሰኑ የደርግ አባላት ላይ አብዮታዊ እርምጃ ለመውሰድ ምክክሩን በሚስጥር አጠናቀው እንደጨረሱ በደርጉ ጠቅላላ ስብሰባ ላይ ተወንጅለው እንዲታሰሩ ተስማሙ። የደርግ አባላት ስብሰባ ከተቀመጡ በኋላ ኮሎኔል ዳንኤል አስፋው የስብሰባው አዳራሽ ውስጥ የታጠቁ ወታደሮችን አስከትሎ በመግባት የያዘውን ማስታወሻ ማንበብ ጀመረ። አንደኛ፣ ጀነራል ተፈሪ በንቲ ርዕሰ ብሔር ዘኢትዮጵያ። ሁለተኛ፣ ሻምበል አለማየሁ ኃይሌ የደርግ ዋና ጸሐፊና የአስተዳደር ኃላፊ ከፖሊስ ሰራዊት፣ ሌትናንት ኮሎኔል አትራድ ደስታ የማስታወቂያ ኃላፊ ከጦር ሰራዊት፣ ሌትናንት ኮሎኔል ህሩይ ኃይለ ሥላሴ የደህንነት ኃላፊ ከጦር ሰራዊት፣ ሻምበል ሞገስ ወልደ ሚካኤል የኢኮኖሚ ኃላፊ ከጦር ሰራዊት፣ 6 ሻምበል ተፈራ የደርግ አባል ከጦር ሰራዊት፣ 7 የአስር አለቃ ኃይሌ በላይ የደርግ አባል ከፖሊስ ሰራዊት በማለት ስም ዝርዝራቸውን ካነበበ በኋላ አስነስቶ እያንዳንዳቸውን እጅ እያሰረ በተለያዩ በሮች አስወጥቶ ከደርጉ የስብሰባ አዳራሽ ስር በሚገኘው የቤተ መንግሥቱ የጠጅ ቤትና የበረዶ ማከማቻ ውስጥ አስገባቸው። ወዲያውኑ ዶክተር ሰናይ ልኬ፣ ሌትናንት ኮሎኔል ዳንኤል አስፋውና ሌትናንት ኮሎኔል ስዩም መኮንንና ሻለቃ ታምራት ሻመና እነዚህና ሌሎች ጸረ አብዮተኛ በተባሉ የደርግ አባላት ላይ ስለሚወሰደው እርምጃ ተነጋግረው የተጨማሪ ሰዎች ስም ዝርዝር ለማቅረብ ተስማምተው ወደ የቢሮአቸው ይሄዳሉ። የደርግ የምርመራ ክፍል ኃላፊ የነበረው ሻለቃ ዮሐንስ በእለቱ ወደ ደርግ ጽፈት ቤት ሲገባ ግቢው ጭር ከማለቱም በላይ ሁኔታ ሁሉ ስላስፈራው መኪናውን አስነስቶ ሊወጣ ሲል በሩ ላይ መግባት እንጂ መውጣት እንደማይቻል ተነገረው። በታችኛው በር ሊወጣ ቢሞክርም ተመሳሳይ መልስ ተሰጠው። ልብ ብሎ ሲያጤንም የበር ዘቦቹ ሳይቀር መለወጣቸው መገንዘቡ ነገር እንዳለ ገባውና ወደ ቢሮው አመራ። ሌትናንት ኮሎኔል ዳንኤል የሻለቃ ዮሐንስን መምጣት እንደተረዳ በቁጥጥር ስር አውለው እንዲያመጡለት ሁለት ታንጋቾችን ላከበት። 50 አለቃ ዳምጠው ጓንጉልና ምክትል 10 አለቃ በላቸው አርጋው የተባሉት የኮሎኔል ዳንኤል አንጋቾች ሻለቃ ዮሐንስን ኮሎኔል ዳንኤል እንደሚፈልገው ነግረው ከቢሮው ካስወጡት በኋላ ኡዚ ደግነውበት ይከተሉት ጀመር። ይህን መሰል ድርጊት የሚፈጸምበት ሰው በቁጥጥር ስር የዋለ መሆኑን የተገነዘበው ሻለቃ ዮሐንስ ከመቅጽበት ወደ ኋላ ዞር ብሎ ሁለቱን አንጋቾች ገደላቸውና ወደ ኮሎኔል ዳንኤል ቢሮ በመገስገስ በሩን ሊከፍት ሲታገል ዝግ ስለሆነበት ዞረና የመስኮቱን መስታወት በመስበር ኮሎኔል ዳንኤል ክላሽንኮቭ ጎትቶ ለማንሳት ሲታገል እንዳቀረቀረ አናቱን በኡዚ መትረየስ በታትኖ ጣለው። ከዚህ በኋላ ኮሎኔል መንግሥቱ ኃይለ ማርያምን እስካልጨረሰ ድረስ እረፍት ሊኖር እንደማይቻል ወዲያውኑ በመወሰን ኡዚውን ወድሮ ወደ ኮሎኔል መንግሥቱ ቢሮ ገሰገሰ። የመጀመሪያዎቹ የጥይት ድምፆች ግን ብዙ ሰዎችን አንቅተው ነበር። ኮሎኔል መንግሥቱ በኩላቸው የጥይት ድምፁን እንደሰሙ ከቢሮአቸው ወጥተው እያደቡ
መንገድ ጀምረዋል። ዶክተር ሰናይ ልኬ ደግሞ ከፖሊት ቢሮ በመስኮት በኩል አሻግሮ ሲያይ ሻለቃ ዮሐንስ ኮሎኔል ዳንኤል ቢሮ ላይ በመስኮት በኩል ጥይት አርከፍክፎ ጥግ ጥጉን በስልት ወደሚያመሩት ኮሎኔል መንግስቱ ያመራ መሆኑን ተገነዘበ። ወዲያውም የዶክተር ሰናይ ልኬ ጭንቅላት ላይ አንድ ነገር ደወለ። መስኮቱን ከፍቶ ደፉ ላይ ቆመና የካራቲስት ጥበብ ባለሙያ የሚያሰማውን ጩኸት በከፍተኛ ሁኔታ እያሰማ እጆቹን እግሮቹን እያወናጨፈ ዘለለ። ወደ ኮሎኔል መንግስቱ የሚያመራው ሻለቃ ዮሐንስ ይህን ድምፅ ሰምቶ ዞር ሲል ዶክተር ሰናይ ልኬ በአየር ላይ እየተምዘገዘገ ጉብ ሊልበት ነው። ኡዚውን አቃናና ጥይቱን አርከፈከፈበት። ይቺ ቅጽበት ለኮሎኔል መንግስቱ ዘሎ ታንክ ውስጥ የመግባት ፋታ አስገኘችላቸው። ዶክተር ሰናይ ልኬ ካራቲስቱ ፖለቲከኛ፣ የወዝሊግ መሪው በተርከፈከፈበት ጥይት በ33 ዓመቱ የዚህች ዓለም የኑሮ ግዳጁን ፈጽሞ ለዘለዓለሙ አንቀላፋ። ካራቲስቱ የወዝሊግ መሪው ወደቀ። ታሪኩም እዚህ ላይ አበቃ። አዲስ 1879ም አስገራሚውን ታሪክ እነሆ በተከታታይ አቀረበው። ብዙ ህልም የነበረው ባለራእዩ ፖለቲከኛ ካራቲስቱ ዶክተር ሰናይ ልኬ ዝህ ብሎ እየተምዘገዘገ ሄዶ በኡዚ ተመቶ ከመሬት ወደቀ። ታሪኩም እዚያ ላይ ተከተተ። ፖለቲካችን ውስብስብ ነው። ታሪኩ ጥልፍልፍ ነው። ሂደቱ አስቸጋሪ ነው። አንዱ ለአንደኛው እየሞተ አንደኛው የሞተለትን እየዘነጋ እርሱ ብቻ ታግሎ እንደመጣ ሲሆን ያሳዝናል። ከጎኑ የነበሩትን ሲዘነጋ ይቆጫል። ትናንት አጠገቡ ሆነው እርሱን ክበብ አቀፍ ደገፍ አድርገው ለሥልጣን ያበቁትን ለእኔም ያሰጉኛል ብሎ ሲያባረራቸው መመልከት ደግሞ ያሳዝናል። ፖለቲካ ውስብስብ ነው። እንዳልነው ሂደቱ ከባድ ነው። ለማንኛውም ዶክተር ሰናይ ልኬ ታሪኩ ይህ ነበር። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። በቀጣይ በሌሎች ታሪኮች ተመልሰን እንገናኛለን። ለነበረን ጊዜ ሁሉ ከልብ እናመሰግናለን። እነሆ ለአክብሮታችን ባርኔጣችን አውልቀናል። እናመሰግናለን። አዲስ 1879